ስኳር የሚለው መጽሐፍ የራስህን አቅም እና የጠላትህን አቅም ካወቅ ጦርነቱን አሸንፋል ይላል። የጠላትህን አቅም አውቀ የራስህን አቅም ካላወቅ the battle is half fought ይላል ግማሽ ያንተንም የጠላትህንም አቅም አታቆነ ተሸንፋል ውጊያ ብትገጥምም ባትገጥምም ይላል። ስለዚህ እኛ ምን ያህል አቅማችን እንረዳለን? ከ50% በላይ የኢትዮጵያ population ይዘን 3% ወ4% የሚሆነውን ህዝብ ማስነሳት ያቃተን ለምንድን ነው? ይሄ ሁሉ ሞተን ይሄ ሁሉ ተሰቃይተን ይሄ ሁሉ ታርደን እቤታችን ውስጥም ዛሬም ድረስ ከፍፍል እኮ አለ አይደል እንዴ? ለምን? ሚስቶቻችን ላይ ህቶቻችን ላይ ወንድሞቻችን ላይ ዛሬም መስራት አልቻልንም። ለምን? አብይ አህመድ ወጥቶ ወይንም አንድ ኢትዮጵያኒስት የሆነ ጆዋር መሐመድ ለምሳሌ ሊፕ ሰርቪስ ይሰጣል ስለአማራ ጥሩ ነገር ሲናገር ሼር እናረጋለን እንደነቃለን እናመሰግናለን እናደንቀዋለን። Why do we care? ምን አገባንኛ ስለነሱ? ለምን ካማራ ፋኖ ጋር ትጥቅ ለምን ይዞ ለምሳሌ መሳሪያ ይዞ ለምን ጆዋራ ይዘምትም? We don't care. የዚህ ሁሉ ጠማቂዎች እነሱ ናቸው። እኛ በራሳችን ጉልበት ላይ በእግዚአብሔር አቅም ላይ በህዝባችን ፍቅር ላይ ተመሰረተ ትግል ነው ማካሄድ ያለብን። ቀንቀን አማራ ማታ ማታ ኢትዮጵያ የሚሉ ትልልቅ የአማራ አክቲቪስቶች አሉ። ቀንቀን በሶሻል ሚዲያ በመናመን አማራ አማራ ይሉና ማታ ማታ ኢትዮጵያ የሚደንሱ አሉ። ልክ አይደለም። ግን አሁን ከተቃጣብን ጥቃት አንጻር እንደዚህ አይነት መልመጥመጥ አያዋጣንም ነው የትም አያደርሰንም። ሶሊድ መሆን አለብን። በጣም ቆራጥ መሆን አለብን። ምክንያቱም እነዚህ ሰዎች ሊበሉን ነው የመጡት፣ ሊጨርሱን ነው የመጡት። ድምጥማጣችንን አጥፍተው አማራ የሚባል ነገር ከኢትዮጵያ ምድር አጥፍተው አገር መስርተው ለመቀመጥ ነው እየተዘጋጁ ያሉት። ስለዚህ በጥላቻቸው ልክ ነው እኛ መቅጠም ያለብን። መጥላት አለብን አላልኩ፣ ግን ሊጠላ የመጣው እኔ መንግስቱ ኃይለ ማርያም እንደ ግራን ሊመታ ሲል ቀኝን ስጠው የሚለው ነገር አይገባኝም ያለው ነገር አለ አይደል? እኔም አይገባኝም። በግራም በቀኝም ይመታ ጉንጭ የለኝም። እኔ አሁንም በሙሴ ህግ መመራ ሰው ነኝ። አይንህን ላውጣ አይኑን አውጣው ነው የምለው። ለዚህ ነው አይሁዶች እስከ ዛሬ ድረስ በሙሴ ህግ የሚሄዱት። That's why they are successful in business, in politics, in anything you name it. አይንህን ላውጣ አይንህን አውጣው ነው። ይቅርታ የላቸውም። ሁለት እስራኤላዊ በፊልስጤም ሲገደል 500 ፊልስጤም ይገላሉ። ለምን? ዛሬ በይቅርታ ካለፉት ነገ 400 እስራኤላዊ እንደሚሞት ስለሚያውቁ አጸፋው ከባድ ነው። ስለዚህ ይህ ዓለም የጨካኞች ዓለም ነው። ይቅርታ የሚያውቁ ሰዎች ዓለም አይደለም። በቃ ዳት ሳው ዓለም የተሰራችው እንደዛ ነው። ምድር ላይ እኛ የተባዛ ነው። እንግዲህ አቤል ቃየልን ገሎ ነው አይደለም እንዴ? የቃየል ልጆች ናቸው አይደል? ቱ አ ሰርተን ኤክስቴንት እንደው ዝም ብለህ ባይብሊካል ሂስትሪውንም ከተመለከትክ የወንድሙን ብኩርና በምስር ሸጦ የአባቱን ምርቃት ለማግኘት እንግዲህ በዛ ዘመን ጀምሮ የነበረ ነው። ስለዚህ በመብታችን በህልውናችን በክብራችን አርሰን ባበላን ፈሽተን ጽፈን ባስተማርን ጠላት ካደረጉን እኔ አይታየኝም ለምን ይሉንታ እንደሚይዘን ለምን ሆደ ባሻ እንደምንሆን አይታየኝም። በጭካኔያቸው ልክ ነው መጨከን ያለብን። ሲያፈቅሩን እናፈቅራለን፣ ችግር የለብንም። ለጠሉን ግን አብሮ ስለመኖር ስለ ኢትዮጵያዊነት መስበክ ግን በአንገታችን ላይ ለተሳለው ካራ መውረድ እንደማቀበል ነው። በደንብ አይቆርጠኝም ሳል አድርገህ ቁረጠኝ ነው። እነሱ ዘይ ዶንት ሀቭ ዲስ ሄርት ሲጋጩ ከአብይ ጋር ሲጋጩ ያ ሁሉ የኦሮሞ ልሂቅ እየተነሳ ባጫ ደበሌ ብትለው ብርሃኑ ጁላ አብይ አህመድ ብትል ጌታቸው ምንድን ነው ሽመልስ አብዲሳ ጥሯቸው ተነስተው ወያኔ ዱቄት ነው እናጠፈዋለን እናወድመዋለን ሲሉ ከርመው ዛሬ ግን የህወሓት ባለስልጣኖች ማንን ነው የሚወቅሱት? የአማራ ኤሊቶችን ነው የሚወቅሱት። ማንን ነው የሚናገሩት? እንደ አጥፊ አድርገው የሚቆጥሩት። እነሱ ላይ ግን የዘመተው ማን ነው? ያዘመተው ማን ነው? አዳነች አበቤ የፈለጉትን ይዘው ይንገንጠሉ ስትል የነበረ ሴትዮ ጉንጯን እየደባበሰ ሲያቅፋት አልነበረም በቀደም ለተ? ለምን? የጋራ በህገ መንግስቱ በስብዕናቸው በኮመን ኤኒሚያቸው ስለሚግባቡ አህያ ለአህያ ቢራገጥ ጥርስ አይሳበርም ነው የነሱ ጸብ።
when it comes to amara ግን but outrageous ናቸው when it comes to amara መስማት አይፈልጉም ስለዚህ እኛ ለምንድን ነው ወደባሻ ምን ነው ነው ለምንድን ነው ከነሱ ጋር ስለሚኖርን ፍቅር አብልጠን እናስበው ኃይል ሲኖርን ያፈቅሩናል period በዚህ ዘመን ኃይል ነው ፍቅር እና ይሄን ለማለት ነው አመሰግናለሁ እግዚአብሔር ያክብረልኝ